የምትጠብቁት ለብዙሃንም በረከትን ያመጣ ባራመቶ ቁጥር ላይ ለሀጋሮች በቀጥታ ስርጭት የሚጸለይበት ለዩ ጊዜ አርብ ሰኔ 2 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ይተላለፋል። ጥቂት ነገር ያላችሁ ያቺ የሰራርታ ሴት እንዳደረገች ጥቂት ነገር ነው ያለኝ ምቱ ጥቂቱን ነገር ዝሩ አሁን ዘሮቻችሁን ዝሩ ጥቂት ነገር ተዘራላችሁ ያቺን ጥቂት ነገር እንደ ሰራርቷ ሴት ታምናችሁ እንድትዘሩ እግዚአብሔር ይፈልጋል ዘሮቻችሁን ዝሩ እግዚአብሔር አምላክ ስሙ የተባረከው ቢያንስ እስከ 300 ሺህ ብር ምናምን እዳውስ ገብቼ ታስሬ ነበር የእግዚአብሔር ሰው ስጸልይ 400 ብር አንስቼ አካውንት ላይ ላኩ በጥቂቱ ታምኜ ከጥቂቱ ላይ አንስቼ ከተጥኩ ከዛ በኋላ በማላቆ ነገር እግዚአብሔር የጥራ ድጆችን በታምራት ከፈተልኝ ከዛ በኋላ አሁን የማይቆጠር ገንዘብ አካውንት ላይ ዘርዘሩ ሲባል 400 ብር ዘርዘረ ከዛ ይዘንጂ ስራ አንበረኝ የቤት ክራይ ከፍሎ አንበረኝ ልክ ማታ ዘርቼ ለገው ሩባ 400 ብር ገባልኝ አካውንት ላይ ማለት ጌታን አመስግኑልኝ ስራ አንበረኝ ስራ በረኝ ቀዳሚ አስገቡሲ ባጋጣሚ ሀረር ላይ የተሰነ ባንኮች አቅተን የለም ነበር ኔትወርክ የለም ነበር በ9 ታስታውሱ ኖር አቢሲኒያ ባርክ ኔትወርክ የለም አንዳንድ ቤቶች ደግሞ በ9 ይቆራረጥ ነበርና እዚህ መቆርኩም ቢያለ በዚህ መቆርኩ ይገርማቸዋል አልሰራው በዚህ ኤምቢሲ ላይ በቃ እግዚአብሔር ያጣል ብዬ እሁድ አለፈ ሰኞም አይሰራም አሉ በቃ ማክሰኞለት ባለቤቴን አስኩና ሮጬ ሄጄ ሌላ ቦታ ባጃጅ ስላለኝ 400 ዘራውና ወጣው ማክሰኞ ዘራው አርብ ለ30 ሺህ ሰራው ሰላም የተወደዳችሁ ያንኔቲን ቲቪ ቻናል ቤተሰቦች እንደምን አላችሁ የእግዚአብሔር ሰው ነብይ ደረሰ ነኝ እንደምንናችሁ እግዚአብሔር አምላክ ስሙ የተባረከ ይሁን የፊታችን አርብ ማታ በ3 ሰዓት የአሁኑ የ400 ቁጥር በረከት የምንቀበልበት በመላው ዓለም ያላችሁ በመላው ሀገራችን በኢትዮጵያ ያላችሁ ያንኔቲን ቲቪ ቻናል ቤተሰቦች እንዲሁም ደግሞ ፓርትነሮች ሁላችሁም አርብ ከምሽቱ 3 ሰዓት ጀምሮ ሁላችሁም ተዘጋጅታችሁ እንድትጠብቁ ለሁላችሁም ጥሪ ማድረግ ፈልጋለሁ። በዚያን ቀን እያንዳንዳችሁ እግዚአብሔር አምላክ ሁሉ ጊዜ ሲያድርግ እንደነበረው አሁንም ደግሞ በመስክርነቶች እየሰማችሁ እንዳላችሁ ሁላችንም ዘሮቻችንን ወይም በ400 ቁጥር ላይ ያለውን የአጋርነት ስጦታዎቻችንን በፖስታ ሁሉ ጊዜ እንደምናረጋው ይዘን ማታ ልክ 3 ሰዓት ላይ በቀጥታ ስርጭት ለአጋሮች ወይም ለፓርትነሮች በሚደረገው ትልቅ የጸሎትና የታምራት ጊዜ እንድትሳተፉ ወይም ተዘጋጅታችሁ እንድትጠብቁ ሁላችሁንም በኢየሱስ ክርስቶስ ማሳሰብ ፈልጋለሁ። በዚህ ፕሮግራም የተለየ እግዚአብሔር እጅ እንዲነካችሁ እቤታችሁ ቁጭ ብላችሁ ታምራት እንዲሆንላችሁ የምትፈልጉ ሰዎች ሁላችሁ እግዚአብሔር አምላክ ታምራት ያድርግላችኋል። በዚህ ፕሮግራም ብዙዎች 400 ቁጥር ላይ 400 ብር ዘርተው ታመሙ ተፈውሰዋል። ምንም ባዶ ምንም ነገር የሌላቸው ሰዎች እግዚአብሔር አምላክ በገንዘብ በኢኮኖሚ ባርኳቸዋል። የተዘጋ ንግዶቻቸው ተከፍተዋል። የታመሙ ሰዎች ተፈውሰዋል። መጽናናት ሆኗል። እግዚአብሔር አምላክ እያንዳንዱን በመዝራት የሚያገኝበት ጊዜ እግዚአብሔር አንድ ልጁን ሰጠን እኛ ደግሞ ለእግዚአብሔር ሥራ ዘሮቻችንን ይዘን በመዝራት የምንባረክበት ጊዜ ነው። ሁላችሁም አርብ እንገናኝ። እግዚአብሔር አምላክ ተአምራት ያረጋል። እግዚአብሔር ይባርካችሁ። ከቀሪው ያኖይንቲንግ ቲቪ ቻናል ፕሮግራም ጋር መልካም ቆይታ። ተባረኩ። በጉጉት የምትጠብቁት ለብዙሃንም በረከትን ያመጣ ባራመቶ ቁጥር ላይ ለሀጋሮች በቀጥታ ስርጭት የሚጸለይበት ለዩ ጊዜ አርብ ሰኔ 2 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ይተላለፋል።